ፖስት ተርም ወይንም ደግሞ ከጊዜው ያለፈ ምን ነው ደግሞ 42 ሳምንት በኋላ ነው። እጅግም ያፈጣጣር ችግር ያላቸው የእግር የጀልብ የጭንቅላት ችግር ያላቸው ደግሞ ጻናት እንዲሁ ወደዚህ ክፍል ይመጣሉ። ከጊዜያቸው ቀድሞ የተወለዱ ጻናት መጀመሪያ ኢንፌክሽን ሊያጋጥማቸው ስለሚችል የኢንፌክሽን መድኃኒት ይዘጋጅና ያ ይሰጣቸዋል። ቢጫ ሊሆኑ ይችላሉ። ቢጫ ከሆኑ ቢጫ አረጋቸውን ቀመም በሶስት መንገድ ልናከም እንችላለን። ካለባበሳቸው አንጻር ደግሞ ቢጫ ባይሆን ልብሳቸው ለምሳሌ እኔ 50 ጻናት ኖረውኝ አንዱን ማጣት አልፈልግም በምንም አጋጣሚ። ኮመንሊ የህክምና ስህተት ምንለው የብዙ ነገር ስህተት ሊሆን ይችላል። አሁን ሰው የህክምና ስህተት የሚመስለው ቀጥታ የባለሙያ ስህተት በሚለው ሊሆን ይችላል። የጨቅላ ጻናት ግን ወጥ እንቅልፍ የለም መቀመጥኛ ታይቻለሁ። ምክንያቱም እኔ ተኛው ማለት አንድ ጻል ልጅ ሌላ ነገር ሆነብኝ ማለት ነው። የህክምና ስህተቶች እንዳልነው ሊኖሩ ይችላሉ። ነገር ግን ካቅም በላይ የሆነ ነገር ተፈጥሮስ ካልሆነ ድረስ ኮመን አይደለም። በዚህ ሁለት አመት ውስጥ የጠፋ ህፃን ሳይሆን የጠፋው ልጅ ነው ያጋጠመኝ። ለዚህ አንድ ሰው ከተመደበ ያን ማረቀላም ህፃናት አይጠፉብንም። ሲወለዱ ኦክሲጅንና ደም ወደ ጭንቅላታቸው እንዳይሄድ ሆኖ ታፍነው በእድል የተፈጠረ ሰው የለም። ምናልባት አወላለዳችን የተለያየ ሊሆን ይችላል። አንድ እናት ልጇን ትታ እስከሚሄድ ድረስ ከደረሰች በቃ አንድ በጣም አስቸጋሪት የከበዳት ከባድ ጉዳይ አለ ማለት ነው። ከአንድ ሺህ በላይ የሚወለዱበት ጊዜ ነበረ። አሁን እንደውም በጣም ቀንሶ ነው። ሰላም ጤና ይስጥልን ውደኛ ቲቪ ተከታታዮች እንደምን አላችሁ? ይህ የኛ እንግዳ የሰኘው ፕሮግራማችን ነው። በዛሬው የኛ እንግዳ ፕሮግራማችን አንድ እንግዳ ይዤላችሁ ቀርብ ያለሁኝ የሚገኘውም ጋንዲ ሆስፒታል ነው። በጨቅላ ህፃናት ዙሪያ ለመወያየት ከዶክተር ፍጹም አበራ ጋር ቆይታ አደርጋለሁኝ። እናንተም አብራችሁኝ እንድትቆዩ ከወዲሁ እየጋበዝኩኝ መልካም ጊዜ እመኝላችኋለሁ። ዶክተር ፍጹም አበራ ጥሪያችንን አክብረህ ስራህንም ገታ አድርገህ ከኛ ጋር ለመወያየት ፈቃደኛ ስለሆንክና ለሚነሱት ርዕሶች ምላሽ ለመስጠት ፈቃደኛ ስለሆንክ እጅግ በጣም አመሰግናለሁ። እኔም በጣም አመሰግናለሁ። እስቲ ራስህን በመጠኑ አስተዋውቅልንና ወደ ውይይታችን እንግባ። እሺ፣ አመሰግናለሁ። እኔ ዶክተር ፍጹም አበራ ተፈራ እባላለሁ። ተወልጄ ያደኩት እዚሁ አዲስ አበባ ውስጥ ነው። ያው የህክምና ትምህርት የተከታተልኩት በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ነው 2011 አካባቢ ላይ። ከዛ ተመረቄ በአዲስ አበባ ጤና ቢሮ ስር በአራዳ ክፍለ ከተማ ወረዳ 8 በባዕታ ጤና ጣቢያ ስራ ተቀጥሬ ነበር። የመጀመሪያ ስራዬ ያ ነው። እዛም ለአንድ አመት ከ7-8 ወር አካባቢ ከሰራው በኋላ በውስጥ ትራንስፈር ደግሞ ወደ ጋንዲ መታሰቢያ ሆስፒታል መጥቻለሁ። አሁን በጋንዲ መታሰቢያ ሆስፒታል ውስጥ በህፃናት ክፍል ወይም በጨቅላ ህፃናት ክፍል ውስጥ በማገልገል ላይ ይገኛለሁ። የጨቅላ ህፃናት ክፍል ስንል ምን ማለት ነው? የጨቅላ ህፃናት ክፍል ስንል እንግዲህ ከተወለዱ እስከ 28 ቀን የሆኑ ህፃናት ወይም ከአንድ ወር በታች የሆኑ ህፃናት የሚታዩበት ክፍል ነው። ጨቅላ ህፃን የምንለውም አንድን ህፃን በዛ ነው። በእኛ ቋንቋ ኒዮኔት የሚባሉት ከ28 ቀን በታች ወይም እስከ 28 ቀን ያለው ጊዜ ኒዮኔት ይባላል። ከ28 ቀን በኋላ እስከ አንድ አመት ያለው ጊዜ ደግሞ ኢንፋንት ይባላሉ ማለት ነው። ያው በአጠቃላይ ህፃናት እንላቸዋለን። ከ28 ቀን ወይም ደግሞ ከአራት ሳምንት በታች ያሉ ህፃናት የሚታዩበት፣ የታመሙት የሚታከሙበት፣ ሌሎች ምርመራዎች የሚደረግበት ክፍል የጨቅላ ህፃናት ክፍል ተብሎ ይጠራል ማለት ነው። ምን ምን ነገሮችን ያካትታል ይሄ ክፍል? እንግዲህ በዚህ በጨቅላ ህፃናት ክፍል ከጊዜያቸው ቀድሞ የተወለዱ ህፃናት ሊመጡ ይችላሉ። ጊዜ የምንለው እንግዲህ ለአንድ ግዝና ከ37 ሳምንት ነው። አሁን ብዙ እናቶች የሚያውቁት በወር ነው፣ 9 ወር፣ 8 ወር፣ 7 ወሬ ነው ይላሉ። ለእኛ ግን አንድ ህፃን ልጅ በህክምና ማለት ነው በእርግዝና ውስጥ ከ28 ሳምንት እርግዝናው 28 ሳምንት እና ከዛ በላይ ከሆነ ከዛ መወለድ የሚችል ወይንም ተወልዶ ሊያድግ የሚችል ነው ብለን እናስባለን። ከዛ ውጪ ግን ከ37 ሳምንት ጀምሮ ያሉት በሙሉ ተርም ወይንም ደግሞ ተርም ናቸው፣ በጊዜ የተወለዱ ናቸው ልንል እንችላለን። 37 38 እስከ 42 ሳምንት ያለው በጊዜ የተወለደ ህጻናት ልንል እንችላለን። ከ42 ሳምንት በኋላ ያሉት ደግሞ ጊዜው ካለፈ በኋላ የሆነ ጽንስ ወይንም እርግዝና ልንል እንችላለን። ይሄም ደግሞ የራሱ የሆነ ክፍልፋዮች ሊኖሩት ይችላሉ። 39 40 ሳምንት ማለት ሙሉ ጊዜ የምንለው 39 እና 40 ሳምንት ነው። 38 37 ደግሞ ተርም ነው፣ በጊዜው ነው ግን የቀደመ ፈጠን ያለ ጊዜ ውስጥ ማለት እንችላለን። 41 ሳምንት 42 ሳምንት ደግሞ ይሄም እንዲሁ በጊዜው ነው ግን የዘገየ
ብለልን እንችላለን ማለት ፖስት ተርም ወይንም ደግሞ ከጊዜው ያለፈ ምን ነው ደግሞ 42 ሳምንት በኋላ ነው ስለዚህ ከ37 ሳምንት በፊት የተወለዱ ከ28 ሳምንት በኋላ ከ37 ሳምንት ቀድሞ የተወለዱ ጻናት በአጠቃላይ ከጊዜያቸው ቀድሞ የተወለዱ እናላቸው እንችላለን ከ34 ሳምንት በፊት የተወለዱ ደግሞ በጣም የቀደሙ ይሆናሉ early preterm እንላቸዋለን ከ34 በኋላ እስከ 36 ሳምንት ከ6 ቀን ድረስ የሚወለዱት ደግሞ late preterm ቀድመዋል ግን ዘግየት ያሉ ናቸው ማደግ ይችላሉ ጥሩ ነገር ይኖራቸዋል ብለን እናስባቸው ናቸው እነዚህ ከጊዜያቸው ቀድሞ የተወለዱት በሚል ውስጥ እንይዛለን ከዛ ውጪ ጻናት ይታመማሉ ስለዚህ በinfection ከአንድ ሳምንት የቀደመ infection ያላቸው early sepsis ያላቸው ማለት ነው ከአንድ ሳምንት በኋላም late ምንለው neonatal infection ሊኖራቸው ይችላል እነዚህ ሁሉ የሚታዩበት ብቻ እስከ 28 ሳምንት ውስጥ በዚህ ህመም ውስጥ ይቆያሉ የሚታዩበት ነው ሌላው congenital malformation ወይም ደግሞ ያፈጣጣር ችግር ያላቸው ጻናት እንዲ ወደ ጨቅላ ጻናት ክፍል ይመጣሉ የinfection ህመም አንድ ነው ከዛ ውጪ ደግሞ ያፈጣጣር ችግር ያላቸው የእግር የጀልብ የጭንቅላት ችግር ያላቸው ደግሞ ጻናት እንዲ ወደዚህ ክፍል ይመጣሉ ከተወለዱ በኋላ በ24 ሰዓት ውስጥ ከተወለዱ በኋላ እስከ አንድ ሳምንት ባለ ጊዜ ውስጥ ወይም ከዛ ጊዜ በኋላ ባለው ጊዜ ውስጥ ደግሞ ጻናት ቢጫ ሊሆን ይችላል ቢጫሙን በራሱ ህክምና ችግር ነው ምናልባት ወደ በኋላ እናነሳዋለን እነዚህ ጻናት ለምዶ ቢጫ ሆኑት ምርመራ ያስፈልጋቸዋል ስለዚህ እነዚህ ምሰጡበት ክፍል ውስጥ ምን አይነት ህክምናዎች ይካሄዳሉ ብዙ አይነት ህክምናዎች ይካሄዳሉ ከጊዜያቸው ቀድሞ የተወለዱ ጻናት መጀመሪያ ኢንፌክሽን ሊያጋጥማቸው ስለሚችል የኢንፌክሽን መድኃኒት ይዘጋጅና ያ ይሰጣቸዋል በክብደታቸው ተለክቶ ማለት ነው ከዛ ውጪ ጻናት በጣም ከሚጎዱባቸው ነገሮች አንዱ ሃይፖተርሚያ ወይንም ቅዝቃዜ ነው ሊቀዘቅዝ ይችላል ሰውነታቸው ስለዚህ ይሄንን ቅዝቃዜ ማብወል ለማድረግ ኢንኩቤተሮች አሉ ሙቀት ክፍል የሚባለው በዛ ይመስለኛል በዛ ኢንኩቤተር ውስጥ ክብደት እስኪያገኙ ድረስ እዛ ሙቀት ውስጥ እንዲቀመጡ ይደረጋሉ ከዛ ውጪ ያተነፋፈስ ችግር ያላቸው ጻናት ማግኘት በጣም የተለመደ ነው ኮመን ከሚባሉ የጻናት ችግሮች መሃል አንዱ ለመተንፈስ መቸገር ነው ወይንም በደማቸው ውስጥ ኦክስጅንን መጠበቅ አለመቻል ሳቹሬሽን ይባላል ይወርዳል በጣም ለጻልጅ ከ90 በታች ከሆነ ይወረደብን ነው ማለት ነው ስለዚህ ኦክስጅን ያስፈልጋቸዋል ማለት ነው ቢጫ ሊሆኑ ይችላሉ ቢጫ ከሆኑ ቢጫ ረጋቸውን ቀመም በሶስት መንገድ ልናከም እንችላለን አንደኛ ፀሐያ ሙቀት ልናከም እንችላለን መጠኑ ትንሽ ከሆነ ከዛ ከፍ ካለ ግን የጨረር ህክምና አለ በእኛ የጨቅላ ጻናት ክፍል ውስጥ የሚሰጥ በጨረር ህክምና እንዲታከሙ እናደርጋለን ከጨረር ህክምናም በጣም በላይ ደግሞ ከሆነ በደብል ጨረር በአንድ ጨረር አለች ከዛ ሁለት ደግሞ አንድ ላይ አድርገን መወከል እንችላለን በሁለቱም አድርገን መጠኑ ማወርድ ከሆነ ግን ቢጫ የሚያደርጋቸው ንጥረ ነገር በጣም ከጨመረ ወደ ጭንቅላታቸው የሚሄድ ጭንቅላታቸውን በዘላቂነት የመጉዳት እስከ ሞትም ሊያደርሳቸው ስለሚችል የደም ልውውጥ ወይም ደግሞ ኤክስቼንጅ ትራንስፊውዥን የምንለዋለን በእትብታቸው በኩል ደም የቆሸሸውን ደም እየወጣን ሌላ ንጹህ ደም እየሰጠን exchange transfusion ደግሞ ሊሰራላችሁ ቢጫም የሚሆኑበት ምክንያት ምንድነው የጨቅላ ጻናቶች ጨቅላ ጻናት ቢጫም የሚሆኑበት ምክንያት በደማችን ውስጥ ካሉት ንጥረ ነገሮች እንደምታቆት ሄሞግሎቢን የሚባል ደማችን ቀይ እንዲሆን የሚያደርግ ንጥረ ነገር አለ የኢንፋንት ወይ የህፃናት ሄሞግሎቢንና የአደልት ሄሞግሎቢን ትንሽ ይለያያል ስለዚህ ማህፀን ውስጥ ከነበሩበት ወጥተው የዓለም ኑሮ ሲጀምሩ የቀያየራን ማለት ነው የህፃናቱ ወደ አደልት ወደ ሰው ወደ ውጪ ወደ ሚኖር ሰው ሄሞግሎቢናቸው በሚቀየርበት ጊዜ ብዙ ቀይ ደም ሴሎች እየሞቱ ቢሊሩቢን የሚባል ንጥረ ነገር እየተፈጠረ ይሄዳል ያ ቢሊሩቢን በሽንት በካካ በኩል ሊወጣላቸው ይችላል ነገር ግን መጠኑ ከፍ ያለ ሲያለ ሲመጣ በጣም ቢጫ ይሆኑ ሊመጡ ይችላሉ ማለት ነው ያ ቢሊሩቢን መጨመሩ ቢጫ እንደሆነ ያረጋቸዋል ኢንፌክሽን ሲታመሙ ለምሳሌ ብዙ ደም ሴሎች ስለሚሞቱባቸው ቢጫ ሊሆኑ ይችላሉ ከታመሙ ቀድሞ ከተወለዱም እንደዚህ ያለ ጊዜው ይሄ ቢጫ እንደሆነ ያረጋቸዋል ብዙ ማይጠቡ ከሆነ ሰውነታቸው ቢጫ ይሆን ይመጣል ይሄ አሁንም ቢሊሩቢን መጠኑ እየጨመረ ይደረ ማለት ነው ከአንድ ሳምንት በላይ ከሆነ ደግሞ የናቱት ወጥ የጡት ወተት በራሱ ቢጫ እንደሆነ የሚያረጋቸው ጻናት አሉ ግን ይሄ ኮመን አይደለም የናቱታቸው ደም ኔጌቲቭ ደም የናቶች ደም ያው አርኤች ኔጌቲቭ የሚባል ደሞች አሁን ሰው የደም አይነቶቹ 4 ወይም 8 አይነት ናቸው ኤ ከሆነ ኤ ፖዚቲቭ ኤ ኔጌቲቭ ሊሆን ይችላል ቢ ከሆነ ኦ ከሆነ ኤቢ ከሆነ ፖዚቲቭ ኔጌቲቭ ደም እንላል የናቶች ደም ኔጌቲቭ ሲሆን የህፃኑ ደም ደግሞ ፖዚቲቭ ከሆነ ፖዚቲቭ ነው ማለት አንቲጂን አለው ማለት ነው የኔጌቲቭ ደም አላት ማለት አንቲቦዲ አላት ማለት ነው ስለዚህ አንቲቦዲው የልጁን ደም አታክ ስለሚያደርገው በዛ ምክንያት ብዙ የደም ላይሲስ ወይንም
የደም ሴሎች መሞት ስለሚኖር በዛ ምክንያት ቢጫ ይሆናሉ ማለት ነው። አንዳንድ ጊዜ ደግሞ የእናቶች ደም ፖዚቲቭም ኔጌቲቭም ሊሆን ይችላል ኦ ከሆነና የልጁ ደም ኤ ወይም ቢ ከሆነ ኤቢኦ ሴታፕ በሚነለው ደረጃ ቢጫ ሊሆን ይችላል ማለት ነው። ስለዚህ እነዚህ ሁሉ ነገሮች ሌሎች ምክንያቶች አሉ። ህፃናት ቢጫ እንዲሆን ሊያደርጋቸው ይችላል። በዋነኝነት ግን ቢጫ የሚያደርጋቸው ንጥረ ነገር ቢሊሩቢን የሚባል ከጉበታችን ላይ የሚመነጭ ኬሚካል ነው ማለት ነው። ጥሩ። አንድ ህፃን ሲወለድ ምን አይነት ልብስ መልበስ አለበት? ለምሳሌ ከቢጫነት ጋር በተያያዘ። ጥሩ ጥያቄ ነው ይሄ። አንድ ህፃን ሲወለድ መጠቅለያ ጨርቆች ይኖራሉ። ኮመንሊ ወደ ሙቀት ክፍል ቢሄድ ቤትም ቢሆኑ የሚጠቀለሉባቸው ጨርቆች አሉ። እነዛ ጨርቆች ኮመን የሆኑ ነገሮች እናስባለን። ለምሳሌ ቢጫ መሆን እንዳልነው በጣም የተለመደ ኬዝ ነው። ስለዚህ ቢጫ ልብስ ከለበሱ የልብሱ ኢፌክት ይሁን ቢጫ ሆነው ይሁን ለመለየት ወላጆች ይቸገራሉ። እቤትም ውስጥ ከሆነ ለምሳሌ መጋረጅ የተጋረደበት ጨለማ ውስጥ ምናምን ህፃናት እንዲቀመጥ አንመክርም። ምክንያቱም እንደዛ ከሆኑ ልጁ ቢጫ ይሁን ቀለሙን ለማየት ይቸገራሉ። ወደ ብርሃን ሲያወጡት ነው የሚደነግጡት። እንዴ እኔ እኮ አላየሁትም ይላሉ። በጣም ቢጫ የሆነ በቃ እርድ የመሰለ ልጅ የሚመጣበት ጊዜ አለ። ከዛ አንጻር ህፃናቱን ልናይበት የምንችልበት ቦታ ላይ ቢሆኑ ጥሩ ብርሃን ቢኖር ያሉበት ቦታ፣ ካለባበሳቸው አንጻር ደግሞ ቢጫ ባይሆን ልብሳቸው አሁን እንደ ከለር በተለምዶ የሚመረጡ አሉ አይደል? ለሴት ስትሆን ፒንክ፣ ወንድ ሲሆን ሰማያዊ እንደዚህ መልበስ። ነጭ መጠቅለያ ቢኖራቸው በደንብ ክሊርሊ ሊታይ ይችላል። ሌላም ከለር ከቢጫ ውጭ ቢኖር ቢጫነታቸው ነው ትልቅ ችግር ሆኖ የሚታየን። ስለዚህ ያንን ባይለብሱ እንመክራለን ማለት ነው። እሺ። በተለምዶ ማሞቂያ ክፍል የሚባለው ውስጥ የገቡ ጨቅላ ህፃናቶች ምን ያህሉ በህይወት ይወጣሉ? ብዙ እናቶች ልጄ በሰላም ወልጃለሁ፣ በሰላም ተገላግያለሁ፣ አይቼዋለሁ፣ ግን እዛ ተወስዶ ይኸው በነፍስ ሳይወጣ ቀረ የሚሉ አሉና ይህ እናንተ ምን ትላለህ? ወይስ ምን ያህሉ ናቸው ከዛ ተመልሰው ወደ እናቶቻቸው የሚገናኙት? ይህን ያህል ነው ብሎ በድፍረት ለመናገር ጥናት ይፈልጋል፣ ሪሰርች ይፈልጋል። እዚህም ብቻ ሳይሆን ሌላም ቦታ የተሰሩ ጥናቶችን ማየት ያስፈልጋል። በብዛት ኮመን የሆነውን ነገር ስንነጋገር በወሊድ ለምሳሌ ብዙ እናት በምጥ ትወልዳለች። በኦፕሬሽን የሚወልዱ እናቶች አሉ። አሁን ኦፕሬሽን በዛ ይላል። አሁን ለምሳሌ 10 ኦፕሬሽን በአንድ ቀን ቢሰራ በጣም ኦፕሬሽን በዝቷል ሊል ይችላል። ግን 100 ህጻናት በምጥ ተወልደው ሊሆን ይችላል በእለቱ። እኛ የሚያስፈራው ነገር ሲበዛብን አሁን ሞት እንደ ጤንነት ሪፖርተብል ማለት እንደ በየጊዜው የምንጠብቀው ነገር አይደለም። አንድ ህፃን ልጅ አንድ ማንም ሰው ወደ ህክምና ቦታ ሄዶ ታክሞ ድኖ መምጣቱ የሚጠበቅ ነው። ቢሞት ነው የሚጎለው አይደል? ምክንያቱም ሞት የተለየ ነገር ነው፣ ከፍ ያለ ነገር። ስለዚህ በስቱ ገዝፎ ይታያል። አንድ ሞት ሺህ ሞት፣ አንድ ሞት አስር ሞት ሆኖ ሊታይ ይችላል። ለአንድ እናት ደግሞ አንድ ልጅ ማለት ከጽንሰት ጀምሮ 9 ወር ተሸክማ ምን ብላ ያን ያህል የእርግዝና ጊዜ ቆይታ የኖረችበት ነው። አንድ እናት አንድ ልጅ እየወለደች ሊሆን ይችላል፣ የመጀመሪያ ልጇ ሊሆን ይችላል። ስለዚህ ያንን ልጅ አጣችሁ ማለት 100% ነው ያጣችሁ። ያ ልጅ አንድ ልጅ ብቻ አይደለም። ስለዚህ ኮምፕሌን ማድረጉ ኮመን ነው። እንደ ባለሙያ ግን የሆነ ቦታ ሄደን ስናየው ለምሳሌ እኔ 50 ህጻናት ኖረውኝ አንዱን ማጣት አልፈልግም በምንም አጋጣሚ። አንድ ቢሞትብኝ በቃ ዴዚዝ ሪፖርት አደርጋለሁ። ይሄ ነው ኮመን ያለው ነገር ማለት ነው። ከዚህ ውጭ ግን እንደገቡበት ወደ ጨቅላ ህጻናት ክፍል ስንመጣ ብዙ ጊዜ ወላጆች የማይረዱት ነገሮች አሉ ብዬ አስባለሁ። ይህም ምንድን ነው? የገቡበትን ኬዝ ከህክምና አንጻር ወላጆች አያውቁትም። ሲሪየስ ነገር ይዘው ሊመጡ ይችላሉ፣ ለማዳን ትንሽ የሚያስቸግር። ሐኪም ማለት ያው የተማረውን የህክምና ሙያ ጥበብ ተጠቅሞ የሚችለውን ሁሉ ነገር አድርጎ፣ በተለይ ለጨቅላ ህጻናት ሲሆን ኦቨር ኬር ነው የሚደረግላቸው እውነት ለመናገር። ስለዚህ በዛ ሌቭል ተሟግቶ ከፈጣሪም ጋር አንዳንዴ ሲፒአር እንሰራለና ልጁ እኮ ይሄዳል፣ ሊሞቱ ይችላሉ። ከዛ ሲፒአር እየተሰራ እንደገና ይነሳሉ። ልባቸውን ኮምፕረስ አድርገን ኦክሲጅን ሰጥተን አድሬናሊን የሚባላል እነሱን ሁሉ ሰጥተን ለማንቃት እንሞክራለን። እና በዛ ሁላ ጥረት ውስጥ ነው ለማትረፍ የሚሞከረው። ግን እንደገቡበት ኬዝ ለምሳሌ በኢንፌክሽን ገብተው ከሆነ ያላቸው ኢንፌክሽን ቀላል ከሆነ የመዳን እድላቸው ከፍተኛ ነው። መድኃኒቱን በሰዓት መስጠት ነው፣ ማጥባት ነው፣ ወይንም ምግብ የሚያገኙበት ሚንስ መፈለግ ነው። ከፍ ያለ ኢንፌክሽን ካላቸው ግን አንዳንድ ያስቸግራል። ከአቅም በላይ የሆኑ ጉዳዮች ይኖራሉ ማለት ነው። ቢጫ የሚያደርጋቸውን ንጥረ ነገር ማከም በፎቶቴራፒ በጨረር ህክምና ማለት ነው፣ ደማቸውን እስከመለወጥ ድረስ ልናክማቸው እንችላለን። ግን መጠኑ ከሆነ ቁጥር በላይ ከሆነ ያንኛ ምን ማድረግ አንችልም፣ ህጻናት ይሞቱብናል። ሌሎችም ጉዳዮች እንደዚሁ ማለት ነው። አንዳንዴ ከመኖር ጋር ኮምፓተብል ለመሆን የሚከብዱ አይነት የህጻናት ችግሮች ሊኖሩ ይችላሉ።
አንዳንድ ህጻናት ምግብ ተመግበው ፊድ ተደርገው ጡጦት ሰጣቸው በትቦ ምግብ ሰጠናቸው ከሆነ ከ10 ከ20 ደቂቃ በኋላ ተመልሶ ስኳራቸው ዜሮ ሊሆን ይችላል። ይሄውን ኮንጀኔታል ነው ማንንም ሰው ምንም ሊያረግለት የማይችል አይነት ስከባድ እንደዚህ አይነት ኬዝ ያላቸው ህጻናት ሊሆን ይችላል። ግን ያ ህጻን ለናቱ አንድ ልጅ ከሆነ እናትየዋ ምንም ኮምፕሌን ብታደርግ አይፈረድባትም። 100% ነው ለኛ ከሆነ አንድ ልጅ ለናቱ ግን 100% ነው ይልጅ። ስለዚህ እንደዚህ አይነት ከፍ ያሉ እንደገቡበት ኬዝ የከፍታ መጠን ህጻናት ሊጎዱ ሊሞቱ ይችላሉ። በባለሙያዎች ኔግሊጀንስ ህጻናት ሊሞቱ ግን ይችላሉ። የህክምና ስህተት ሊያጋጥማቸው ይችላል። ግን ኮመኑ እሱ አይደለም። አሁን የህክምና ስህተት ባለሙያ አንድ ነገር ማድረግ ኖሮበት ሳያደርግ በመቅረቱ ምክንያት የሚሞቱ ህጻናት አሉ። አሁን ጥናት ብናደርግ ሁሉም ቦታ ልናገኝ የምንችል አይነት ነው። ነገር ግን በብዛት ኮመን ስለሆነው ነገር ብናወራ 70-80% የሚሆነው ግን ምንድን ነው ብለን ብንነጋገር የገቡበት ችግር በጣም ከፍተኛ ሊሆን ይችላል። ሲወለዱ የታፈኑ ህጻናት ኮመን ናቸው አይደል? ሲወለዱ ህጻናት ታፈነው ሊወለዱ ይችላሉ። የሚታፈኑበት ጊዜ ደግሞ ከፍ ያለ ሊሆን ይችላል። ስቴጅ 1 2 3 የምንለው አንዳንዴ በተለይ ወደኛ አካባቢ ከክፍለ ሀገር ከሰበታ እንደዚህ የሚመጡ ልጆች አሉ። በጣም ምጡ ረጅም ሰዓት ይቆየ ሊሆን ይችላል። ከ24 ሰዓት በላይ ታመጣለች። ልጁ ኦሬዲ ማጽሙ ሊሆን ከተከፈተም በኋላ ልጁ ሳይወጣ ይቀራል። ለረጅም ሰዓት ይታፈናል። በቃ ኦፕሬሽን መግባት ሲኖርባት ግን እዛ ቦታ ላይ ኦፕሬሽን ሳይሰራ ቀርቶ በግድ በመሳሪያ ታገዘው ምን የሚወለዱ ልጆች አሉ። አሁን ይሄ ልጅ ጭንቅላቱ በጣም ተጎድቶ ወደ ጭንቅላት የሚሄድ ኦክሲጅን ደም ቀንሶ ይወለዳል። ስለዚህ ይሄ ልጅ ቢያድግ ራሱ ለወደፊት በጣም ከባድ የጤና ችግር የሚያጋጥመው ልጅ ሊሆን ይችላል። በዛ አግባብ የመጣበት ነገር ሲሪየስ ከመሆኑ የተነሳ ሊሞት ይችላል። እና በእናቶች በኩል ያለው ኮምፕሌን ምንም ጥያቄ የለውም። ማንም ሰው እኔም ኮምፕሌን አደርጋለሁ ለምን ይሄ ልጅ ይሞታል ብዬ። ነገር ግን እንደገቡበት ኬስ ሲሪየስነስ ሊሞቱ የሚችሉበት እድል ከፍተኛ የሆነበት ጊዜ አለ ማለት ነው። ከዚሁ ከባለሙያ ስህተት ጋር ሳንወጣ እሱን ትንሽ ዳስስ አድርገዋልና አንድ ስሙን መጥቀስ የማልፈልገው ሆስፒታል ውስጥ አንዲት እናት መንታ ልጆችን ተገላግላ ሙቀት ያስፈልጋቸዋል ተብሎ ወደ ሙቀት ክፍል ገብተው ከተወሰኑ ሰዓታት በኋላ ግን ልጄን ላጥባ ብላ ስትሄድ አንዱ ልጅሽ ሞቷል፣ አንዱን በኦክሲጅን ነው የተባለችበት አጋጣሚ አለና አስክሬን ስጡኝ እሺ ሲባሉ አንሰጥም ብለው ፖሊስ መጥቶ በብዙ ትግል ነው ያንን ልጅ የሰጧቸውና ሲሰጧቸው የሞተውን በጣም አሯል፣ በጣም ጠቁሯል፣ ከሰል መስሏል። እና እዛ ማሞቂያ ክፍል ውስጥ ተቀምጦ ነው እንደዛ የሆነው። እና በዚህ ዙሪያ አንተ ምን ትላለህ? እንዲህ አይነት ነገሮች ያጋጥማሉ? በምን ስህተት ነው ሊያጋጥሙስ የሚችሉት? ኮመንሊ የህክምና ስህተት የምንለው የብዙ ነገር ስህተት ሊሆን ይችላል። አሁን ሰው የህክምና ስህተት የሚመስለው ቀጥታ የባለሙያ ስህተት በሚለው ሊሆን ይችላል። ነገር ግን የነገሮች አለመሟላት፣ አለመኖር አንዳንድ ሌሎች ነገሮች እንድንጠቀም ሊያደርግ ይችላል። ለምሳሌ እዚህ ከውስጥ ተጠቅመን በጋንዲ መታሰቢያ ሆስፒታል ሁሉም ህክምና ለእናቶችም ለህፃናትም በነፃ ነው የሚሰጠው። በነፃ ነው ሁሉም ነገር የሚሰጠው። እንዳለባቸው ኬዝ ከውጭ የምንፈልጋቸው መድኃኒቶች ይኖራሉ እኛ ጋር የማይሰጡ፣ ቤተሰቦቹ ደግሞ መግዛት የማይችሉ ሊሆን ይችላሉ። 5000 ብር ነው ይሄ አሁን ነው ገዝተና ቢባል አንድ አባት ብድግ ብሎ ላይገዛ ይችላል። ምክንያቱም እዚህ የሚመጡትን ብዙዎቹ እናውቃቸዋለን፣ አቅም ላይኖራቸው ይችላል። ባለሙያ እዚያ አዋጥቶ የሚታከሙ አሉ። ግን ከአቅም በላይ ሲሆን በቃ ልጁ እንዳይሞት ሌላ ነገር ግን ሊሰጠው ይችላል፣ የተቀራረበ ነገር ሊሰጠው ይችላል፣ በቃ ቤኔፊት የሚያደርግበት ተብሎ እና ይሄ ልጅ በመድኃኒቱ ምክንያት ሳይሆን በቂ መድኃኒት ባለማግኘቱ ምክንያት ሊሞት ይችላል። ይሁን እንደ ህክምና ስህተት ሊቆጠር ይችላል። በቂ መድኃኒት ባለማግኘቱ ያው የህክምና ችግር ማለት ነው፣ የህክምና ስህተት። ግን የህክምናውን ስህተት የተሳሳተ የጤና ባለሙያ ሐኪሙ አይደለም፣ አቅርቦት የለንም ብለን ነው ማለት ነው። ወይም የፋይናንሻል ጉዳይ ሊሆን ይችላል ለዚህ አደጋ የደረሰ። ከዛ ውጪ አሁን እንዳልሽው አይነት ስህተቶች ደግሞ ሊፈጠሩ ይችላሉ። እነዚህ ስህተቶች ለምሳሌ ኢንኩቤተር የምንላት እነ የጨቅላ ህጻናት በተለይ ከጊዜያቸው ቀድሞ የተወለዱት ህጻናት የሚገቡባት ማሞቂያ አለች። ቴምፕሬቸር የተመጠነ ነው። እላዩ ላይ ጌጅ አለው። ትንሽ ከጨመርሽው ለምሳሌ 37.5 ሙቀቱ እንዲሆንልሽ አርጌ ሴት ካረግሽው 37.6 ከሆነ ማሽኑ ይጮሃል። ስለዚህ አላርም ነገረሽ ማለት ነው። ስለዚህ እዚህ ጋር ነገር ተፈጥሯል ቼክ ማድረግ ይቻላል። ስለዚህ ሲሪየስሊ የሚከታተል አካል አለ፣ ባለሙያም የተመደበው እነዚህን ሁሉ ነገሮች ቼክ ያደርጋል። አሁን ባልሽው ቦታ ያጋጠመው ነገር ምናልባት ልጁ በጨረር ተቃጥሎ ነው ይችላል። ራዲያንት ዋርመሮች አሉ፣
مود አላቸው ራሳቸው የሚቀመጡበት ልጁ ላይ በፕላስ ተተለጠፈው ምናልባት የማየት እድል ካለሽ ሙቀቱ ከሆነ ሌቭል በላይ ከሆነ ጮህና ነገርም ብለሽ ማሽኑን የምትነግሪው ነው ግን ስቲል ማሽን ነው ስለዚህ ያ ይለጠፋል ያቺን ግን ልጁ ሲንቀሳቀስ እንዴ ሊነጥራት ይችላል ነቀላት ማለት ልጁን ቼክ ያደረገው ማሽኑ አሁን ስለዚህ ዝም ብሎ ሙቀቱን ብቻ ነው የሚሰጠው ስለዚህ ልጁ ሊቃጠል ይችላል አንዳንዴ ቆዳቸው በጣም ቀልቶ በጣም እንተን ብሎ ልታያቸው ትችላለች እሱ ኦቨር ሲሆን እንዳልሽው ምናልባት ተፈጥሮ ሊሆን ይችላል እነዚህን ነገሮች ግን ያው በጨቅላ ጻናት ላይ ኮመን አይደሉም ስቲል በጨቅላ ጻና ክፍል ማለት ሁሌ ኮሽን የሆነ አይሲዩ ነው ሲጀምር የሚባለው የጨቅላ ጻናት በጣም የጽኑ ማን መከታተያ ክፍል እንደማለት ነው ስለዚህ በዛች ክፍል ውስጥ የባለሙያዎች ስህተት ኔግሊጀንስ ሊኖር ይችላል ከመብራት መጥፋት ጋር ተገናኝቶ ለምሳሌ አንድ ነገር የሆነ ውሃ ከፍተን ውሃ ላይኖር ይችላል ተተነው ብንል ምን እንደሚሆነው ውሃ ሲመጣ ቀጥታ እንደወረደ የፈሳል ቤታችን ይሞላል መብራትም እንደዚሁ ነው ሶኬት ስቶቭ ከፍተሽ ወይ መብራት የለም ብለሽ ግን ማጥፋት በዘነጊ ወይ የሆነ ነገር ጥለሽ መብራት ቢጠፋ ስቶቭ ይጠፋብሻል በቃ ግን መዝጋቱን ከረሳሽ ስቶቭ ሲመጣ ድስቱ ያራል አይደል ሴም ቲንግ እንደዛ አይነት ነገሮች ለቀጥሞ ይችላል ራዲያንት አርመር ላይ ሆኖ መብራት ከጠፋ አይ በቃ መብራት የለም ብለን ልንዘናጋ ምን ይችላልበት ጊዜ ሊኖር ይችላል ኮመን ግን አይደለም እንደዛ አይነት ነገሮች ያጋጠሙ በእውነት በጣም ያማል አሁን ቴክኖሎጂ ጥሩ ሆኗል እርግጥ ለምሳሌ ቴሌቪዥን አሁን ያሉ ቴሌቪዥኖች ድሮ ቲቪ ዘግተ ነው ወይንም ያያየን መብራት ቢጠፋ ባንዘጋው መብራት ሲመጣ ቲቪ ይበራ ነበር ድሮ ትዚያሽ እንደሆነ አሁን ላይ ግን መብራት ቢጠፋና ቢመጣ ቴሌቪዥኑ በሪሞት ካልከፈተ ነው አይከፈትም እንደሱ አይነት ሲስተም አሁን ያሉት የኢንኩቤተሮች ሊሆን ይችላል ራዲያንት ዋርመሮች ጻናት ሊሞቁባቸው የሚችሉ ገና ሲመጡ ምናየበት ምናሞቁበት ራዲያንት ዋርመር የምትለው እንደዚህ ባር ነገር ያላት ማለት ነው እነሱ ነገሮች እንደሱ አይነት ሲስተም አላቸው እንደ አዲስ ካላስ ጀመርናቸው የማይሰሩ ግን በብዛት በመንግስት ሆስፒታሎች የምናገኛቸው ደግሞ ኦልድ ሲስተሞች ሊሆን ይችላል ሁልጊዜ እኛን የለት ተለት ክትትል የሚያሳዩ ማለት ነው የሚፈልጉ ሊሆን ይችላል ስለዚህ እነዛ በጣም ተነቃቂ ያስፈልጋቸዋል እንደዚህ አይነት ስህተቶች ቢያጋጥሙ እነት ለመናገር የሴፍቲ ጉዳይ ይነሳል ለእያንዳንዱ ነገር ሴፍቲ አለው ለምሳሌ አንድ ነርስ አይቪ ካኑላ መቀጠል ብትፈልግ ትቀጠላለች መርፌ ሞጋት ብትፈልግ መጀመሪያ ቼክ የምታደርገው አለ አይደል ወቅቱ ዝም ብለ ይወቀም አይሰጥም መርፌ አይሰጥም መድኃኒቱ ቼክ ይደረጋል ደም ስር ውስጥ ነኝ አይደለም ለእያንዳንዱ ነገርም እንደዚሁ ሴፍቲ ቼክ አፖች አሉ ምንም ነገር ስናደርግ መጀመሪያ ቀድመን ማድረግ ያለብን ሌሎችንም ነገሮች ስለንሰራ ፕሮሲጀርም ስንሰራ ይሄን ቼክ አርጌ እንዲቆነ እንደዚህ ነው የሚባሉ ነገሮች ያስፈልጋሉ አንድ ልጅ የሆነ ራዳንት አርመሩስ ከመክተት በፊት መጀመሪያ ጄን አስገብቼ የሙቀቱን መጠን ቼክ ማድረግ አለብኝ እዛ ጋር ሪዲንግ አለኝ 37.5 39 ብሎኛል እዛ ጋር ያለው ነገር ቼክ ማድረግ ይኖርብኛል ሌሎችንም ሴፍቲዎች እንደዚሁ ከመብራት መጥፋት ጋር በተገናኘም ተመሳሳይ ነገሮች ማለት ነው የባለሙያ ጥረት እነዚህ አይነት ችግሮች እንዲፈጠሩ ሊያደርግ ይችላል ለምሳሌ በእኛ በኒዮናታ ላይ ሲውስት ከ40 በላይ አልጋዎች አሉ ወደ 20 ምናምን በጊዜያቸው የተወለዱ የታመሙ ጻናት የሚተኙበት ከ12 በላይ ኢንኩቤተሮች አሉ አንዳንዴ መንታ ጻናት ሲኖሩ አንድ ኢንኩቤተር ለሁለት ነው እናደርጋቸው በጣም ከመምላት የተነሳ ማለት እነዚህ ሁሉ ሞኒተር የሚፈልጉ ናቸው በዚህ የተነሳ በአንድ ዲዩቲ ሺፍት ለምሳሌ አንድ አዳር ቢሆን እኛ ጨቅላ ጻናት ክፍል 12 ሰው ምናምን ያደረ 12ቱን ኢንኩቤተሮች 3 ሰው ነው ማኔጅ የሚያደርጋቸው አራቱን አንድ ሰው ሆኖ ማለት በንቃት በቃ አሁንም እቺ ማየት ከዛች ማየት አንዳንዴ ጻናት የማይገመት ነገር ሊያጋጥመን ይችላል እዚህ ጋር በቃ ሰላም የሆነችው አለች እዚች ያኛዋል አንዷን ይያየን እቺ ጋስ ብለታረክ ሲሪየስ ነገርስ ሊገባት ይችላልች ሊያስመለሳቸው ይችላል ካስመለሳቸው በኋላ ያስመለሳቸው መቼም እንደኛ አይደሉም ማለት ጻናት እኛ ያስመለሰን ራሳችን ማኔጅ ምናረግበት መንገድ አለ ቢያስለን እንዴት አርገን ማኔጅ ማድረግ እንደምንችል እናቃለን ህፃናት ቢያስመለሳቸው ምን ማድረግ አይችሉም እዛ አንድ ሰው ማኔጅ ካላደረጋቸው ማለት ስለዚህ ወደ አየር ተቦ ምግብ ፈሳሹ ሊገባ ይችላል እሱ የበለጠ ጉዳት ሊያደርስባቸው ይችላል ስለዚህ እነዚህ ሁሉ ነገሮች በንቃት መከታተል ስላለብን በብዛት ባለሙያዎች ሁሉ በንቃት ነው የሚያድሩት እንቅልፍ የሌለበት ቦታ የሚባለው እኛ ጋር ኒዮናታ ላይ ሲሆን የጨቅላ ህጻናት ክፍል ማለት እንቅልፍ የለም መቀመጥኛት አይቻልም ምክንያቱም እኔ ተኛው ማለት አንድ ጻል ልጅ ሌላ ነገር ሆነብኝ ማለት ነው ስለዚህ እንደዚህ አይነት በጣም ሱፐርቪዥን ያስፈልጋቸዋል በቅርብ ርቀት ክትትል ያስፈልጋቸዋል ማለት ነው ስለዚህ የህክምና ስህተቶች እንዳልነው ሊኖሩ ይችላሉ ነገር ግን ከአቅም በላይ የሆነ ነገር ተፈጥሮስ ካልሆነ ድረስ ኮመን አይደለም አሁን እንዳልኩሽ 40 ምናምን ክፍል 40 ምናምን ህፃን ሁለት ባለሙያ ማኔጀር ቢባል ሁለት ሲደር ቢባል ማ
ምክንያቱም 20ውን አንዱ 20ውን አንዱ 20 ጻን ማኔጅ ለማድረግ በጣም ይቸገራል። በተለይ በዚህ ያለ ሴንሲቲቪቲ ውስጥ ያሉ ከሆነ በእኛ ሀገር የመብራት የምን ሴታፕ ስታንድባይ ጀነሬተር ብዙ ቦታ አለን በያላስብ እንደዚህ ነገሮች ይቸገራል ማለት ነው። እኛ ጋር ምናልባት መብራት ቢጠፋ 30 ሰከንድ ነው። ከዛ በኋላ ወዲያው ጀነሬተሩ ይጀምርልናል። ከዛም ታንድርቅ እዛው እንትን እንላለን። ሌላ ሰው ነው የሚደነግጠው መብራት ሲጠፋ ውይ ምን አይልና ወዲያው ሲስተም ይሰራል። አንዳንድ ቦታዎች ደግሞ ራሱ ኤሌክትሪክ ስቶር የሚያደርጉ ነገሮች አሏቸው። አሁን ሪሰንትሊ ያሉት መሳሪያዎቻችን መብራትን ቢጠፋ ፈንክሽን ማድረግ ይችላል። ምናልባት ረጅም 2 ደቂቃና ከዛ በላይ ካልሆነ በራሳቸው ሲስተም መስራት ይችላል። እንደዚህ ኮምፒውተር ሲጠፋ እንዳለው የኮምፒውተር ሪዘርቫየር እንደሱ አይነት የኤሌክትሪክ ሴቭ የሚያደርጉ ደግሞ ነገሮች አሉ። አሁን ቴክኖሎጂ እየደገ ሲመጣ በዚህም ደረጃ ይጠቅመናል። ስለዚህ በጣም ክሎዝ የሆነ ፎሎ አፕ ያስፈልጋል ግድ ነው። ጨቅላ ህጻናት ናቸው ክፍሉ ደግሞ ICU ኢንቴንሲቭ ኬር ማለት በጥልቀት የጽኑ ህሙማን ክፍል ስለሆነ በጥልቀት ኢንሴንሲቭሊ የምናይበት ክፍል ስለሆነ እንደዚህ አይነት ነገሮችን አቮይድ ማድረግ እንችላለን ማለት ነው። እሺ ከዚሁ ከጨቅላ ህጻናት ክፍል ሳንወጣ አልፎ አልፎ የሚሰማ ነገር አለ። ህጻናቶች የመጥፋት ወላጆች ልጆቻችንን በሚሉ ሰዓት የለም ይባላሉ። እና ልጆቼን ሰረቁኝ ልጆቼን ሳልይዝ ወጣሁ የሚሉ አልፎ አልፎ የሚሰማ ሮሮ አለና ይህንስ እንዴት ትመለከተዋለህ? ሊያጋጥም አይችልም አለልሽም። ምክንያቱም ህፃናት መልካቸውን ለመለየት ትቸገሪያለሽ። አንድ አይነት ናቸው በቃ። አሁን ሲወለድ ሁሉም መጠን ተመሳሳይ ነው አይደል? የምናለቅሰውም ነገር እንትን ነው። በጣም ሲግኒፊካንት የሆነ ልዩነት አይኖራቸውም። ጥንቃቄው ግን የሚጀምረው ህፃናት ክፍል ሲመጡ አይደለም፣ ገና ሲወለዱ ነው። ኮመንሊ የሚደረገው ነገር እኔ እዚህ ሆስፒታል መስራት ከጀመር ከአሁን ወደ 2 ዓመቴ ነው። በዚህ 2 ዓመት ውስጥ የጠፋ ህፃን ሳይሆን የጠፋ ወላጅ ነው ያጋጠመኝ። 2-3 ወላጆች ልጆቻቸውን በቃ ሙቀት ክፍል አስቀምጠው ይሄዱ አሉ። ከዛ በቃ እሱን ፕሮሰስ ማድረግ ራሱ ሌጋሊ ኢሹ በጣም ብዙ ነው። አንድ ህፃን እኛ ክፍል ከ30 ቀን በላይ ከሆነ መቀመጥ አይችልም። ምክንያቱም ያለንበት እንዳልነው የጨቅላ ህፃናት ክፍል ነው። ከ28 ቀን በታች የሆኑ ናቸው መሆን ያለባቸው። ግን እናቲቱ በመጥፋቷ ምክንያት ስልክ አያነሱልንም፣ ስልክ ይዘጋሉ፣ በቃ ከዛ በኋላ ይጠፋሉ። እንደሱ አይነት ነገር ሲሆን ብዙ ሌጋል ኢሹ አለ። ወስዶ ማሳደግ የሚፈልግ ሰው አለ፣ ግን ባለው ህግ መሰረት ብድግ አድርገሽ መስጠት አይቻልም። ለፖሊስ ሪፖርት ተደርጎ የህፃናት ማሳደጊያ ተቋማት ሰዎች መጥተው ብዙ ፕሮሰስ አልፎ ነው። ብቻ ብዙ ውል ሁሉ አለ፣ ሰፊ ውል፣ እሱን ተፈራርመው ነው ለማሳደግ ራሱ ለማሳደግ የሚችሉት። እና እንደሱ አይነት ነገር ነው እንጂ የጠፋ ልጅ አላጋጠመኝም። ሲወለዱ ህፃናት ሁልጊዜ ምን ይደረጋል? እትብትን መቁረጥ አለ አይደል? አሁን ሲወለድ እትብት ይቆረጣል፣ የሚሰጠው ነገር ይኖራል። ቫይታሚን ኬ የሚባል አለ፣ የደም መርጋት ችግር እንዳይኖራቸው እሱን ይሰጣቸዋል። አይናቸው ላይ ደግሞ ኢንፌክሽን እንዳይኖር የሚቀቡ ነገር ይሰጣቸዋል። ሙቀት ሊሆናሉ፣ በደንብ ይለብሳሉ፣ ይጣረጋሉ፣ ንጹህ ይሆናሉ። እጃቸው ላይ ኔም ታግ በፕላስተር ይለጠፋል፣ እጃቸው ላይ ይለጠፋል፣ እግራቸው ላይ ይለጠፋል። መጠቅለያ ካለ መጠቅለያቸውም ላይ ይለጠፋል። የሚለጠፈው በቤቢ ገሊት፣ ለምሳሌ አልማዝ ከሆነች እናቱ ቤቢ አልማዝ ተብሎ ይለጠፋል ማለት ነው። ከዛ በኋላ ያው አልማዝ እስካለች ድረስ የተለጠፈውን ስም እያነበብን ህፃናት እንዳይምታታባቸው አንድ ወደ ሌላው እንዳይሄድ ማድረግ ይቻላል። ግን እንዳልነው ሊያጋጥም ግን የሚችል ነው። ስታስቢ እጁ ላይ ኔም ታግ ማድረግ ብረሳኔ አንድ ሚድዋይፍ ወይንም አንድ ብቻ ያዋልድኩት ሰው ሆኜ እጁ ላይ ኔም ታግ ማድረግ ብረሳ ይሄ ልጅ የማን ነው ብባል፣ በተመሳሳይ ሰዓት እዚህ 9 ሌበር ወርድ ነው ያለን። 9 እናቶች አት ታይም መውለድ ይችላሉ ማለት ነው በእኛ ሊጥሴት። ስለዚህ ሁሉም ወደ ሙቀት ወይንም ኒዮናታል ኬር የሚደረግበት አለ። እዛ ቦታ ላይ ከመጡ 3-4 ቢሆኑ ኔም ታግ ከሌላቸው የቱ የማ እንደሆነ ግራ ልጋባ ይችላሉ። ግን አዝ ፐር ፕሮቶኮል ሁልጊዜም ቢሆን ባለሙያ ሲሰራ የማንን ህፃን እየሰራ እንደሆነ ያውቃል። ብዙ ጊዜ ያዋለደው ሰው ራሱ ሊሆን ይችላል ያን የሚሰራው። ስሙን ለጥፎ ወደ እናቱ ማቅረብ በ30 ደቂቃ ከሚደረጉ ነገሮች አንዱ ህፃኑን መጥረግ፣ መጠቅለል፣ ቫይታሚን ኬ መውጋት፣ አይኑ ላይ ጠብታ ማድረግ፣ ከዛ ከእናቱ ጋር ወስዶ ጡት እንዲጠባ ማስጀመር። ይሄ 30 ደቂቃ ስራ ተወልዶ ለዚች አንድ ሰው ከተመደበ ያንን ማድረግ ቀላል ነው። ህፃናት አይጠፉብንም። ህፃናት ወደ ህፃናት ክፍል ከመጡ ግን ወደ ጨቅላ ህፃናት ክፍል ሲመጡ መጀመሪያ በምን መምጣት አለባቸው? አሁንም በኔም ታግ ቤቢ ገሊት። ስለዚህ ቤቢ ገሊት ነው ሬጅስተር ይደረጋል። ፕላስተር ከሌለው እንኳን ይደረግለታል። አንዳንድ አባቱ ይዞት ሊመጣ ይችላል፣ ግን ኔም ታግ ላይኖር ይችላል። ስለዚህ በዛ ይገባል ማለት ነው። አድሚት የሚደረግ ተኝቶ የሚታከም ህፃን ከሆነ የተኛበት ክፍል ላይ እዚህ ቁጥር ነው የገባው ተብሎ ስፔሲፊካሊ ለእናቱ ይነገራታል፣ ስፔሲፊካሊ ለአባቱ ይነገራል። እናቱ ልብስ ለብሳ ወደ ፕሮቶኮል ስላለው የሚለበስ ልብስ ኢንፌክሽን እንዳይኖራቸው እንደዚህ ያንን ልብስ ለብሳ ይሄውና ልጅ ተብሎ አሳይተን ነው የምንጀምረው ስራችን ማለት ነው። እዚህ ጋር ነው የተኛው። በቃ ከዛ ውጪ
شافل مادرك عندو نزان كزي بوتا يوتو ليلا بوتا مادرك كومن عدل لما اتبات لنتانا سوت شلال شناتو اتبات هاس جارسك نيتنو متاربو ازو ليك ازاك ازي شلال بتن يابت ودين كيويتر وين ودر راديان توارمن وسدل لنا موكون شلال كاموكنو بوالا تيمبريتشورو سيستاكاكا المتواس جمر سنجارس يتن ملسو عالن ازو سلازي بتعام كلوزلي بالو ما اسفل لغال ملش بزينا يسو ترس بالل ساعت بالو ميو راسو لم تاتاكا شالة اوهن الشاينت نگر اگات مال جن بینیا سیتا پنی باییه هت سکاندرس یه تفون ناتو چنچی تفولی چوچ لجیت افا یه وسرو بینیاله علاست اوسم من علوات لیلا بوتا تمس هستی نگر اگات مال یونش را اینی بنه برکو بگیز ویت نسیارو کوتنه من نگرم علایی هم مال فرستی نشی اینگهی او گیزی او این دمو زمانو تشاشل ولد این دمو تقلب تو ولد لجوج سای هنو ولاد جوچ ناتوش ناتو یه تفیار بیت لمن سیبالن گری نسوم یا و به مهربانی چقدر مکنی اهلی هنی چلاری میل نگر نویه می مسلی نمی مسلی حالش چند تا آو کاملی دزانو مالت به ساینسو من در نوسلر گزین نمی نگرم آو نیا یا اخیر فتارانو من لو مملک اند بازی من در اندونور عرقی نو من لو اول علی داشتنگر لیک نو ولیم سونا وینتد لیونی چلار گزین نه اتفاق لگه گن آمپلاند هم سه به متون میان ور گزین نه یال تاک ادر گزنه نویزه. اندوم که از اسو که فعال در جالسی درس دم آنو ونت جونه. آل فعال لگم. این بلو که از واقعه وارد ورجام نامن یه رالو بس هواچ. که از اگن کورجام گیزی علفه. دورجات هم مکرر ولای ساکه چلان. ویم دومو گیزیو بک آهن. بات آم واروس لهیده. که از واقعه لی موارد یاسک ایکاب دار. اینس نگر سیبالی و مولر لی مدر رسونه. که تو ولد واقعه دم ولی ما ساده بک آل فعال لگم بلو. تو توی میر نگه لینو چرا بزرگ زی فایننشیال کوز اندم کات ایتایر ما ساده گالشیم اگه آگه میل لینی بلو یه مالش نگر از آن هتند تون دید لاس کدی چرا کس زوچی یه میره داین سویل لین کار باگونی نگرالو نزین ناتو چی سند تفی کرالو یا لامت فات کس سو میشه ماین گروت نام کاملی لامت فات کس سو بچن ناتن نگر آن دان دیگن هنی تو چن ستایی لام سالین دت ولر دایپر نمیت کلاس فل لگان نلا لانیه کالا کاربو شکر کالا کاربو بیزیک نگر نهی کس دنیا برای ساخت من تکلیه تکلیه نه چه وری بیت میرو هر لوا نگر اصلا دایپر منام زی دونر رو چونام آن دنی یا متو دزی لری لاتچو سی تو منام میلو نالو باز اوی بهت آم سفی چگر نو بینی اسپیتال استی که اتون بزو چو بلو سوشو اکونومیک ستاتس لیال لو ناتچو بزو نگر مکفل ما چو ناتوش ناتچو دایپر تبلو آن دسینگل لیام تو اشرال آن دسینگل برکاره فن دیو آلاس میکایر بس ماستی اچو آری بکلان وایپس مت آلارگیا مگزات هیچو لذی، ابیت یون به کارشون تجار که بهم ماریج لارگوشی شرال، ازی سیونگن یا لایم متشنی شرال به اینجا سراله اینا، لذی لذی اینی چیکی روش کامن نه چون نه خز زایی جمع مران مارس نه، فایننشیالی این دم ماتشلی چین نه تی یاو کشتم چالش، خز دو چی الله تن نگر، اندین الله گلی جو میام، بتام کاجوالی ونار، بتالی این دی تامی تی نیاز آن لذی که هونه، تثوت لی روی چلانو، آن دنیک ادم دالنو یا تفنمی ولدوس آنات هر، تفنمی ولدوس آنات استیج الله چو بلنه، آن طولت سوست. سوز تو لحیوت می‌دانم از چه گاریوند. اما بزرگ زی از که زد انجام تو مرنامه دال چاله چیم. وقت آنگه تا چون کانک آنام را گال چالو می‌دزی می‌دزی می‌بارو لجوج. دکیز سیک اربو. وی فیس بوک لیل تهیت شلش. ویم یار راتات اری تبلون دز. این دزی لجوج می‌چینه وگن. این دزی مهانی جمع مرستی. سیول لدو به تفنوت. سیول لدو اکسیژن ندم. وید چون کلا تا چون دهی دونو تفنو. سعی زی چون کلا تا چون تلک اوبارت تغور تولنچه. عندي كتقول ده لملس كم ما يشلو يسون نتاجن سيلوش مال عنده ده ما يجين كلاس سو so stroke كمان قط موت يهونه portion كتقول ده ولا كذا مولو بمولو recover لما رجيت شكرا يا ده موج أكلات عنكو هنا مولو بمولو سون نتاجو لما زين ده شكرا نا عند زين تاوت كامن دالو سياكو الاوت ليري شلا ما كأنا ما بيارجيم ما يتقني كونه بلو براس أشوا من غير تاوت ليري مشوا لو ما سنو سازي financially شو عندنا يلو جيت إنه نيتا بيت أما حسابي كم السالة شو بک این نمپانی که ما قاکم سلام می‌چلو تثوتی میر نگر ینورا لما من چگرال لگن که انسیست اندزی که زمیر نیاره گزگود این لج لول دالش کندم مینو تش شرالش نه مدفرم لیونش مد دفر لیونش شرال نه لیلو چم کیزوچ سعی کردم آچو یعنی لج کامایت یعنی لج ایایو تاونه چی لج کندم ما کنه یتره گزوی لج ایاد دگسی روندم ماری مسئله سید یه منور بات نیستنال بوناچ آنا بت آن کفتن یه لیون سلام میشه از زاویه بگ آندی تی چوبید بلا یعنی نیم مرد دزین نگریش کامن نچو تی تو لامید
بهيك مكياتهم مالت هالشل مثل ما نقدر مكياتهم ياو بدل يتفت أرسل من البيت أول أرجع تاني تلاقي لونشة جن عند زينة تقعد أنوج الناتو مكياتهم النات بليجوا تكنالج بيالس برسنالي جن دزي تتع كيدش أبت من قرنو السو أستنى كيوان باتها سلزي بقى كليجوا النات النالج هون ولا مك بعدين ميتشجروا لونشة الوالا سلزي بقى أمس تجاري سوون بات تسالتي تشرش يومك الرشا ما رش وين أمس وانجي عند الناس اللي جوان تتاس كمية درس كده رسيش بقى عند بقى أمس تجارات يكبرات كبر ودا لا ما رسم سلزي بس زمان كانت تلوي دام كان ده زين تطبقين مستي تطبقان ويقول عن جتين تطبقات شو يالكون وده برنامج جين مقاطع على يد الرسنا بعندي هوسبيتال بقى من هالجك لحظة أنا بتشوف ولا دالو عند وير يلاير ولا لما نجر بور يلاير بور يلاير منزلي ريبورت يقربال اول لي يتلاقي غير ريبورت سما نبره انا عند عندي اون ريسنت بونيستري غاندي يتحدث منام سلا نبر بزور يفرال انيا قال نبره بس غير نبر اون كزي 3 تور ودزي بزور يفرالوش تملسوال ود 18 طينا طابيوچ ود غاندي ريفرال قالو كزوچ بسوشال ايشو ميمطوالو كبرايفيت ميمطوالو زي ستاف لمثال متولد مان كونيچ زي نو متولد اندزي اندزي نغروچ كومن ناتشو معناتنو سلازي በወርሃዊ ሪፖርት ላይ ከ900 በላይ ጻናት በጋንድ ውስጥ ይወለዳሉ ኮመን ነው ይሄ ከ1000 በላይ የሚወለዱ በጊዜ ነበር አሁን ደውም በጣም ቀንሶ ነው ይላል አሁን እኔ ሁለት አመት አካባቢ ነው እዚህ መስራከ ጀመርኩኝና ከሁለት አመት በፊት የነበረውን ነገር ስሰማ በጣም አሁን ቀንሶ ነው እንጂ ጋንዲ በወር ከ1500 በላይ ጻናት ይወለዳሉ ማለት እንደዚህ ይባል ነበር አሁንም ግን ቁጥራቸው ከፍ ያለ ጻናት በዚህ ሆስፒታል ውስጥ ይወለዳሉ በቀን ከ30 እስከ 40 ጻናት ይወለዳሉ አሁንም ቢሆን ማለት ነው ብዙዎቹ በመጥ ነው የሚወለዱት ኮመንሊ የመንግስት ሆስፒታል ምናምን ነው ጥሩ ኬር ያገኛሉ አንድነት አንድ ክፍል ነው የምትወልደው ባይ ዘይ ተዛዛራቸው ታጭስ ከሆነ የጋንዲ ማዋለጃ ማለት አንድነት አንድ ክፍል ውስጥ ነው ያለችው 9 የማዋለጃ ክፍሎች አሉ ድንገተኛ ክፍል ሌሎችም ክፍሎች አሉ ማለት ነውና እዛ ከጨረሱ በኋላ ደግሞ ከወለዱ በኋላ የሚያርፉበት ክፍል አለ በመጥ ከተወለዱ 6 ሰዓት እንደዚህ ስቴብል ከሆነች ነው ሁሉም ነገር ሰላም ከሆነ 6 ሰዓት ካለፋት ወደ ቤት አልተ ይችላልች ኦፕሬሽን ደግሞ ይወልዳሉ በተለያየ ምክንያት በኦፕሬሽን እናቶች ይወልዳሉ እነሱ ደግሞ እስከ 3 ቀን ድረስ ከዛ ይጡ በጣም ፈልገው ባካቹ ሊድ ብለው ነው የሚሄዱት እንጂ በእኛ በኩል ሁሉም ነገር ሰላም ከሆነ ከልጇ ጋር ያላት ነገር ጥሩ ከሆነ በደም የሚጣባ ጥሩ ጻልጅ ከሆነች ብቻ 3 ቀን ሲሞላት ልት ይችላልች ማለት ነው ስለዚህ በቀን ያን ያህል ብዙ ቁጥር ጻናት በዚህ ይወልዳሉ ብዙዎቹ ጤነኞች ናቸው ከሚወለዱት ብዙ ጻናት ወደ ጨቅላ ጻናት የሚመጡ ጥቂቶች ናቸው አሁን ኮመን ይመስላል ወይ ጻናት እንትን ግን ካለው ፕሮፖርሽን አንጻር ስናየው ብዙዎቹ ወደ ጨቅላ ጻናት የሚመጡ አይደሉም የሚመጡበትም ኢንዲኬሽን ትንሽ ነው ከዛ ውጪ ለምሳሌ 100 ጻናት ቢወለዱ ከ100 10ሩ እንደዚህ አይነት ቢመጡ ነው ከ10% ያልበለጡት ብቻ ወደ ሙቀት ክፍል የሚያመሩ ይሆናሉ ማለት ነው ዶክተር ፍጹም እጅግ በጣም አመሰግናለሁ በስተመጨረሻ እስቲ ቀረ የምትለው ነገር ካለ ቀረምለው ነገር ብዙም የለም ግን ምናልባት እንደ ፕሮግራም ከዚህ ጋር በተገናኘ ማስተላለፍ መፈልጋቸው መልእክታች አሉ በተለይ ለወላጆች ማለት ነው ህክምና የታካሚው የሚያከመው ባለሙያ ነው የፈጣሪ ስራ ነው አንድ ላይ ነው ተደርቦ የሚሆነውና አንዱ አካል መጉደል የለበት ሐኪሙ በጣም ጥሩ ወላጅ በጣም ጥሩ ግን ፈጣሪ ካልፈቀደ ጻልጅ አይኖርም ይሞታል ከጥሩ ከሌ ከሆነ ባኪሙ ኔግሊጀንስ ጻልጅ እናጠን ይችላል ሐኪሙ በጣም ጥሩ እግዚአብሔርም እንዲኖር ፈቅዶለት በወላጆቹ ደግሞ የጠነቃቂ ጎለት ልጅም ስቲል እናጠን ይችላል የበለጠ ጉዳት ሊደርስ ይችላል ስለዚህ ዴንጀር ሳይን ምንላቸውን ብቻ ልንገርሽ ዴንጀር ሳይን ማለት አንድ ጻን ከተወለደ በኋላ ታመመ ምንለው መቼ ነው ኖርማል ነገርስ ምንድነው የሚሉት ነገሮች ማለት ነው ህፃን ልጅ ከተወለደ በኋላ ወደዚህ ዓለም ሲመጣ አዲስ ነው አይደል አሁን እዛውስ በጣም ኮምፎርታብል ሆነ አብሶሉት የሆነ ኑሮ ነው የሚኖረው ምግብ አለው ሙቀቱ ስቴብል ነው አይራብም አይጠማም አይደል ጻልጅ እናት የሆነ እንጂ የምትራበው ልጅ አይራብ ሌሎች ነገሮችን እንኳን ብናይ ለምሳሌ በሽታ እንደ ኤችአይቪ አይነት እንኳን በሽታ ከእናት ወደ ልጅ በጽንስ ወቅት የሚተላለፍ ድል በጣም ትንሽ ነው ወይ በወሊድ ወይ በእንደዚህ አይነት ጥረት ውስጥ ነው እንጂ ሊተላለፍ የሚችለው እዛው ውስጥ ነው ሴፍ ነው ማለት ነው ልጅ ሌሎችም ነገሮች ለኢንፌክሽን የመጋለጥ ድል በጣም ሴፍ ነው ስለዚህ ሲወለድ አዲስ ኑሮ ይጀምራል ወደ ዓለም ሲመጣ አዲስ ነው እንግዲህ ስለዚህ አዲስ ነገር ደግሞ ሰው ሺ ብሎ አሚን ብሎ ይቀበል እኛ እንኳን ናግሮምር ማለት ስለዚህ ልጅ ምን ያደርጋል ያቺ ማግሮምር ለህፃናት ሲሆን ያለቅሳል ስለዚህ በማልቀስ እቺን ዓለም ይቀላቀላል ማለት ነው አየር በራሱ አይስብም ነበር አሁን መሳብ ይጀምራል ስለዚህ መጀመሪያ ብሪዝ ለቅሶና አልቀሱ ይቀበላታል
ከዛ በኋላ ከናቶች የሚጠበቁ ነገሮች ይኖራሉ ወይም ኮሌጅ ቤዚካሊ ማጥባት ምናምን ምናምን የሚለውን ነገር መቀጠል አለበት። ችግር ሆኖ ህፃናትን ወደ ሆስፒታል የሚያመጣቸው ወደ ሙቀት ክፍል እንዲገቡ የሚያረጋቸው ነገሮችን ግን መለየት አለባቸው እናቶች። እነዚህ ችግሮች ምንድናቸው ካልን ህፃን ልጅ በአራት ዋና ዋና ምክንያቶች ሊያለቅስ ይችላል። ችግር ያለው ነው ወይንም ህመም ያለው ነው አራት ነገሮች ሊያስለቅስ ይችላል። አንደኛው ከራቦ ነው። ይሄን እናቶች በደንብ ያውቁታል። ስለዚህ ህፃን ልጅ ከራቦ ያለቅሳል። መፍትሄው ምንድነው? ማጥባት። እስከ 6 ወር ከእናት ወተት ውጪ ሌላ ምግብ ለህፃናት አይሰጥም። የእናት ወተት በጣም በቂ ነው። ውሃ አለው በደንብ ጥማቸውን የሚያረካ የምግብ ንጥረ ነገር አለው በደንብ ረሃባቸውን የሚያስታግስ ለእድገታቸው የሚጠቅም የበሽታ መከላከል አቅማቸው የሚጨምር ሁሉ ነገር አለ። የእናት ወተት በጣም ሴፍ ነው። ደግሞ ለምሳሌ አንቺ ወተት ቤት አንተሽ 12 ሰዓት ቢሞላው ለማፍላት ትቸገራለሽ፣ ይበጣጠሳል። የእናት ስጡት በቃ እዛው ነው ሴፍ። ሁሌ ፍሬሽ ወተት ነው የሚሆነው። ምንም ኮንታሚኔትድ የማይሆን ነው። በቂ ነገሮች ሁሉ ያሉት ነው። ስለዚህ ያንን በቂ ነገር ለልጇ መስጠት የእናትዋ ድርሻ ይሆናል። ስለዚህ ከተራበ ያለቅሳል፣ ማጥባት መፍትሄ ይሆናል። ዳይፐር ካቃጠላቸው፣ ሽንት ካቃጠላቸው ያለቅሳሉ። ህፃናት ቋንቋቸው አንድ ነው፣ ቺዝ ማልቀስ ወይም ዝም ነው ማለት። ዝም ካሉ ዘ አር ኮምፈርተብል። አንዳንዴ ሌላ ችግር ሊሆን ነው ዝም ሊሉ ይችላሉ፣ ግን ካለቀሱ ችግሩን መፈለግ ማለት ነው። ሶስተኛው ከበረዳቸው ህፃናት ያለቅሳሉ። ህፃን ልጅ ሲበርደው በቃ በጣም እሪ ነው የሚለው። ስታለባብሽው ስታኪው ስታባቢው ዝም ይላል። ዝም የሚለው በርዶት ነበር ማለት ነው። ስለዚህ ይሄም ሌላ ነው። ከዛ ውጭ የእንቅልፍ መዛባት ካላቸው ህፃናት ኮመንሊ ይተኛሉ ረጅም ሰዓት፣ ብዙውን ሰዓት በቃ ይጠባሉ ይተኛሉ አይነት ነው የሚሆነው። ትንሽ ሰዓት ነው አዌክ የሚሆነው፣ ከዛ ይተኛሉ፣ ከዛ ደግሞ ይነቃሉ፣ ከዛ ደግሞ እንደገና ይጠባሉ። ኤቭሪ ቱ አወርሊ ሊተኙ ይችላሉ፣ በየሁለት ሰዓቱ ሊተኙ ይችላሉ፣ በየሶስት ሰዓቱ ሊተኙ ይችላሉ። እና የእንቅልፍ መዛባት በመሀል ካጋጠማቸው ለምሳሌ በጣም ኖይዝ ድምፅ የሚረብሽ እንደዚህ ነገር ካለ ለመተኛ ይቸገራሉ። ሰይ ዝም ብሎ ይነጫነጫሉ። ኮመንሊ ህፃን ልጅ ሲነጫነጭ እንቅልፉ እኮ ነው ይባላል አረብኛ ጋር። ስለዚህ እነዚህ ነገሮች አራቱ ህክምና ቦታ ሳይመጡ በወላጆች እጅ ማኔጅ ሊደረጉ የሚችሉ ነገሮች ናቸው አይደል? ረሃብ ማብላት ማጠጣት ነው፣ ማጥባት ነው፣ ብርድ ማልበስ ነው፣ ዳይፐር ቢያቃጥለው መቀየር ነው፣ እንቅልፍ ቢያስቸግረው ዝም ያለ ቦታ ፈጥሮ ማስተኛት አለ። እነዚህ አራቱ ከወላጅ የሚጠበቁ ናቸው። ከዚህ ውጭ ግን ህፃናት ሲታመሙ ያለቅሳሉ። ሁሉም ነገር ቼክ፣ አራቱም ነገር ቼክ አድርገን ሰላም ነው፣ ግን ህፃኑ ስቲል እያለቀሰ ነው። ስለዚህ የሆነ ነገር ሆኗል። ምን ከሆን እናመጣዋለን ወደ ህክምና። አንዲት የጨቅላ ህፃን እናት ልጇን ወደ ሆስፒታል መውሰድ ያለባት መቼ ነው? ኢንፌክሽን ቢኖረው ትኩሳት ይኖረዋል። ስለዚህ ስላጠባሹ ምናምናም ላይስተካከል ይችላል። አንዳንዴ ባለመጥባት ምክንያት የሚኖር ትኩሳት አለ። ካልጠቡ ሰውነታቸው እየደረቀ ይሄዳል፣ ቆዳቸው ራሱ ያስታውቃል። ያኔ ትኩሳት ሊሆናቸው ይችላል። ስለዚህ ማጥባት መፍትሄ ሊሆን የሚችልበት ጊዜ አለ። ግን እሱም ቢሆን ትኩሳት ስላለው ልጁ ወደ ህክምና ቦታ ማምጣት ይኖርባታል። ትኩሳት አንደኛው ነው። ሁለተኛው እንዳልነው ቅድም ቢጫ ከሆነ በ24 ሰዓት ውስጥ ተወልዶ በ24 ሰዓት ውስጥ ቢጫ ሊሆን ይችላል። እስከ አንድ ሳምንት ውስጥ ቢጫ ሊሆን ይችላል። ምክንያቱን ቢጫ ያደረገውን መጠን ማወቅ ስላለብን ቢጫ ከሆነ ህፃን ልጅ ወደ ሆስፒታል መምጣት አለበት። ህፃን ልጅ ከጠባ በኋላ ማስገሳት የሚባል ነገር አለ። በደረታቸው አካባቢ አስጠግተው ጀርባቸው መታ መታ ሲያደርጓቸው ህፃናት ያገሳሉ። ካላስገሷቸው ሊያቀርሻቸው ይችላል። ለዛ ነው የሚያገሱት፣ እስኪያገሱ ድረስ የምንጠብቃቸው ማለት ነው። ከዛ ውጭ ግን ከጠባ በኋላ አስገዝተውት ሲያስተኙት አሁንም ማስመለስ አሁንም ማስመለስ በተደጋጋሚ ማስመለስ ካለው ይሄ ልጅ ህክምና ያስፈልጋል ማለት ነው። ችግር የለም ሙቀት ነው እንደዚህ ነው እንደዚህ ነው ሊባል ይችላል በተለምዶ። ነገር ግን ሶስቴና ከዛ በላይ በቀን ውስጥ በአንድ ቀን ውስጥ ሶስቴና ከዛ በላይ አንድ ልጅ ካስመለሰው ወደ ህክምና መምጣት አለበት። አንድ ኢንፌክሽን ወይም ሌላ ችግር ኖሮት ሊሆን ይችላል። አንዳንዴ በተፈጥሮ ከጨጓራችን ወደ ትንሹ አንጀት በምትወጣው መግቢያ ላይ ለህፃናት መጥበብ ሊያጋጥም ይችላል። ገና በልጅነታቸው ኦፕሬሽን ከሚሰራላቸው ኬዞች መሀል አንዱ ይሄ ነው። እሷ ለምሳሌ ካለች ፍሪኩዌንትሊ ይበላሉ እንጂ ምንም ነገር ያደርጋላቸው፣ ያኔ ኦፕሬሽን እስከሚያስፈልግ ስለሚደርስ ያቺም አንድ ምክንያት ልትሆን ትችላለች። ከዚ ውጪ ያልተለመደ የሰውነት እንቅስቃሴ እንደ መንቀጥቀጥ ነገር ሲዝ ያደርጋሉ ይባላል። አሁን የሚጠል በሽታ እንላልና ለትልቅ ሰው ወድቆ ሲንቀጠቀጥ ለህፃን ልጅ እዛው ባለበት ሲዝ ሊያደርግ ይችላል። ፍዝዝ ብሎ በዛው ሊቀሩ ይችላል ለተወሰነ ደቂቃ። እንደዚህ እንደዚህ አይነት ነገሮች ካሉ ችግር አለ ማለት ነው። ስለዚህ ያኔ ህፃናት መምጣት አለባቸው። ከዛ ውጪ ግሮስሊ የሚታየ ነገር ማለት ህፃኑ ተወልዶ የሆነ ሰውነቱ ላይ እብጠት ካለ፣ ሌሎች አፈጣጣ ችግር የሚመስሉ ነገሮች ካሉ፣ በወንድ ህፃናት ላይ በተለይ ከማስገረዝ በፊት መጠንቀቅ ያለባቸው ነገሮች ይኖራሉ ወላጆች ማለት ነው። ወንድ ህፃናት የሽንት ትቧቸው ጫፍ ላይ ልትሆን ትችላለች፣ ከታች ወይም ከላይ ሊሆን ይችላል በተፈጥሮ። ስለዚህ ጫፍ ላይ ከሆነ ኖርማል ነው፣ ከታች ወይም ከላይ ከሆነ ያኔ ሊታዩ ይችላሉ። ህክምና የሚፈልጉ ግን ቤቱ ውስጥ ተወልደው ሊሆን ይችላል ልጆቹ፣
ህክምና ይፈልጉ ነገሮች እነዚህ ናቸው። ስኳራቸው በጣም ሲወርድ ምንድናቸው አሁን እዛ ሽንት ልሽ ነው ለግድ ሽንት የሽንት ትቧ ወይንም የሽንት ጫፏ ሽንት ሊሻና ሲልጻናት እንዲወጣ ምን ተበቀባት ቦታ ልቻል ከሱ በተለየ ቦታ ከታች ሊወጣ ይችላል። ሃይፖስፓዲያስ ይባላል። ያን አይገረዝም ምጻም ወደ ህክምና መጥቶ የሚደረገው ሊገረዝ የሚችልውን ቆዳ ወደ ታች ወስደን በሰርጀሪ ይስተካከላል። እንደዚህ አይነት ነገሮች አሉ። ኮመንሊ ሌላ ቦታ ያስገርዛቸዋል። በተለይ ክፍለ ሀገር ላይ የተለመደ ነገር ነው። ስለዚህ ወንድ አንድ ጊዜ ቢያንስ መታየት ከቻሉ ያዋለደውም ሰው አይቶ ያንን ሊነግራቸው ይችላል ማለት ነው። ከዚህ ውጪ ስኳራቸው እንዳይወርድ ማጥዋት ያስፈልጋቸዋል። ስኳራቸው ሲወርድ ዲዚ ሊሆን ይችላል። እንቀሰቀስ ዝም አሁን ቀደም ያለው ዝም ካሉ ሰላም ነው ብለናል አይደል? ግን ዝምና ዝም ብቻ ደግሞ ሊሆን ይችላል። ፕሌይፉል አይሆንም፣ አይጫወቱም፣ የሆነ ሪስፖንድ አያደርጉም። እንደዚህ እንደዚህ አይነት ነገሮች ካሉ አንድ ችግር አለ ብለን እናስባለን። ስለዚህ በዛን ጊዜ ወደ ህክምና እንዲመጡ እንመክራለን ማለት ነው። እነዚህ ነገሮች በደንብ ማስተዋል። ሌላው ለእናቶች ምንም ነገር ህፃን ልጅ ያለቅስ ይችላል። ህፃን ኮመን ነው ማልቀሱ፣ ማቀርሸት ኮመን ነው። በጣም ፓኒክ ማድረግ መደንገጥ ምናምን አያስፈልግም። የከፋ ነገር እንኳን ህፃን ልጅ ቢያገኙ በጣም በደነገጡ ቁጥር እናቶች የበለጠ የከፋ ነገር ውስጥ ነው እንጂ የሚገቡት። ራሳቸውም ስቴብል አይሆንም፣ ልጁን ሊጥሉት ይችላሉ። ወይኔ ልጄ እንደዚህ ሆነብኝ ብለው እናትና አባት ሲቀባበሉ ልጅ የወደቀበት ኬዝ አለ። ስለዚህ እንደዛ እንዳይሆን በጥንቃቄ ወደሚጠበቅባቸው ቦታ መሄድ፣ ኒርባይ ቅርብን ቀድሞ መምረጥ። ለምሳሌ ኬዙ ቀላል ሊሆን ይችላል፣ እኛ በጣም ፓኒክ ስናደርግ ከፍ የምናደርገው ችግር ሊሆን ይችላል። ስለዚህ ወደሚቀርባቸው የጤና ቦታ፣ ጤና ጣቢያ ሊሆን ይችላል፣ ክሊኒክ ሊሆን ይችላል፣ ሄደው እዛ ታይተው ወደ ክትትላቸው ቦታ መምጣት። እንደዚህ እንደዚህ አይነት ነገሮችን ቢያደርጉ ያው ልጅ የሰጠው አምላክ ስለሆነ በስነ ስርዓት ማሳደግ ይቻላል ብዬ አስባለሁ። ዶክተር ፍጹም አበራ ለሰጠኸኝ ማብራሪያ እጅግ በጣም አመሰግናለሁኝ። ደስ የሚሉ ምላሾችን ነው የሰጠኸኝ። ስለ ሙያዊ ማብራሪያህና ስለ ምክርህ እጅግ በጣም አመሰግናለሁኝ። እኔም በጣም አመሰግናለሁ። ጊዜህንም መስዋዕት አድርገህ የምታክማቸውን ልጆች ለሌሎች ተክተህ መተህ አብረህን ስለነበርክ በአድማጮቻችን ስም በተመልካቾቻችን ስም እጅግ በጣም እናመሰግናለን። እኔም በጣም አመሰግናለሁ። ውድኛ ቲቪ ተከታታዮች ከዶክተር ፍጹም አበራ ጋር በጨቅላ ህፃናት ዙሪያ ያደረግነው ቆይታ ይህንን ይመስል ነበረ። እናንተም ያላችሁን ሀሳብና አስተያየት ኮመንት ላይ አስፍሩልን። ለዚህ ፕሮግራም መሳካት ይህንን ፕሮግራም እንዲሳካ እንድንወያይ ከፍተኛውን ጥረት ላደረገችና ከጎናችን ለነበረችው ሲስተር ውብ አለም ምስጋናዬን እያቀረብኩኝ የነበረን የውይይት ጊዜ እዚህ ላይ ተቋጨ። መልካም ጊዜ ይሆንልን።